ወንድም የቀደመ ስልጣን ኋላ ምናምን ብላለ። የአስር የአስራ አምስት ሰዎች ስልጣን እንዴት አመጣኸው? አሁን አንተ ምን ማፈሪያ ነህ? አቶ ገዱ ልምድ ያላቸውና ሲኒየር የአማራ ፖለቲከኛ ናቸው። ክልሉን ለአመታት መርተውታል። ከዛ በኋላ የህወሓት ጭቆና እየበዛ ሲመጣ ከእነ ለማ መገርሳ ጋርና ከእነ አብይ አህመድ ጋር በመሆን ህወሓትን ከኢትዮጵያውያን ትከሻ ላይ ለማውረድ ከፍተኛ ሚና የተጫወቱ ፖለቲከኛ ናቸው። በዚህም በሳልና አስተዋይ ሰው ናቸው። አቶ ገዱ ሲጥሉ እንጂ ሲታገሉ አይታዩም የተባለላቸው ሰው ናቸው። ከክልሉ ከተነሱ በኋላ የውጭ ጉዳይ ሚኒስትር በመሆንም ሰርተዋል። በአሁኑ ጊዜ የጠቅላይ ሚኒስትር አብይ አህመድ የደህንነት ጉዳዮች አማካሪ ናቸው። እርሳቸው አማካሪ ከሆኑ በኋላ ከህወሓት ጋር የተጀመረው ጦርነት አሁን ዋና የጦር ግንባሩን ወሎ ላይ አድርጓል እና ወደ ወሎ ህወሓት ከገባ በኋላ የወሎ ወጣቶችን ለማወያየት ደሴ ገብተው ነበር። በዛ ወቅት ያነሱት ሀሳብ እጅግ አነጋጋሪ ሆኗል። በማህበራዊ ሚዲያ ላይ እርሳቸው ህወሓትንና የአማራ ህዝብ በተመለከተ እንዲሁም አማራ ህዝብ ውስጥ መካከል ሆነው ሴራ ስለሚያጠነጥኑ ሰዎችን አንስተዋል። ያነሱትን ሀሳብ አጠር አጠር አድርገን እናያለን። እንዴ እሱ ከሆነ ሁሉም ነገር እየፈረሰ ባለስልጣን ሁሉ እኮ መድረሻው ጠፍ። ምን አይነት አገር እየፈረሰ ንብረት ይችናል? ይቺ ስርዓት አልበኝነ ገመድ ኬላ በመጠበቅ ጠላት አይመለስም። አቁሙት። እሱ የሌላ ነው፣ የሽማግሌ ስራ ይሁን። ወጣት ተሰለፍ፣ መከላከያ ሁን፣ እጀግኖቹ በር እጀግኖቹ ጎን ተሰለፍና ለመስዋዕትነት ተዘጋጅ። እንሰለፍ እንሂድ። አይደለም እንዴ? የመጀመሪያው አቶ ገዱ ያነሱት ሀሳብ ህወሓት ይህን ጦርነት ሲያደርግ ሶስት አላማ አለው ነው ያሉት። የመጀመሪያው እኔ የማልገዛት ኢትዮጵያ መፍረስ አለባት የሚለው ሀሳቡ ነው። ምክንያቱም ህወሓት ከስልጣን ከተወገደ በኋላ ከኢትዮጵያ እገነጠላለሁ በሚል መከላከያን መውጋቱ ይታወሳል። ስለዚህ ኢትዮጵያን ለማፍረስ ደግሞ መጀመሪያ መከላከያን ማፍረስ ነው አላማው። መከላከያን የወጋውም በዚህ እኩይ ድርጊቱ ነው ብለዋል አቶ ገዱ። በሁለተኛ ደረጃ ኢትዮጵያ ላይ የበላይ ሆኖ ለዘላለም መኖር ይፈልጋል ብለዋል ህወሓት። ነገር ግን ይህን የበላይ የመሆንና ኢትዮጵያን ለበርካታ ሺህ ዓመታት ወይም በመቶ ዓመታት ለመግዛት ድሮም አሁንም እንቅፋቴ ነው ብሎ የሚያስበው የአማራ ህዝብ ነው ብለዋል። እንደምታውቁት ከነገስታት ጀምሮ በዘመናዊ የኢትዮጵያ ፖለቲካ ውስጥ በአማራና በትግራይ ፖለቲከኞች መካከል ከባድ ትንቅንቅ አለ። ድሮም በነገስታት መካከል በእነ አፄ ዮሐንስና በጎጃሞች ነገስታት መካከል፣ በኋላ ላይ ደግሞ በሚኒሊክም ከመጣ በኋላ ስልጣን የመቀማመጥ የመነጣጠቅ ነገር አለ ማለት ነው። በአማራ ነገስታት እና በትግራይ ነገስታት መካከል ያ ትረካ ዛሬም ድረስ አድጎ ህወሓትም የአማራ ህዝብ እያለ እኔ ኢትዮጵያን ማስተዳደር አልችልም የሚል አላማ ዟል ብሏል አቶ ገዱ። በሶስተኛ ደረጃ ሀብት መዝረፍ ነው። ይህን ሀብት ለመዝረፍ ደግሞ ከፍተኛ የሀብት ክምችት ያለባቸው እንደነ ኮምቦልቻ እና ደሴ፣ ጎንደር ያሉትን ቦታዎች መውረር ነው ነው። ምክንያቱም ሀብት ሲገኝ መሳሪያ ይገዛል፣ ከባድ አቅም ይፈጠራል፣ ወጣቶችን ማደራጀት ይቻላል። ስለዚህ መከላከያና የአማራ ልዩ ኃይልን ለማሸነፍ ሀብት መዝረፍ የመጀመሪያው አማራጭ ነው ብለዋል። ስለዚህ ህወሓት ይህን ሀሳብ ይዞ ወደ ተግባር ገብቷል ብለዋል። ለዚህም ምርር ያለ ቆራጥ እርምጃ ያስፈልጋል ሲሉ ለወጣቶች መልእክት አስተላልፈዋል። ይህ ደግሞ ህወሓት የአማራን ህዝብ ለማጥፋት ኢትዮጵያን ለመበተን የጀመረው እቅድን ወሎ ላይ ተግባራዊ እያደረገ ነው። ስለዚህ የወሎ ወጣትስ ምን እስከሚሆን ትጠብቃለህ ብለዋል። ለምን ወሎን መረጠው ለሚለውም ሚስጥራዊ ምላሽ ሰጥተዋል። የመጀመሪያው ነገር የአማራ ህዝብ የተበተነ ነው፣ ሀሳቡ የተበተነ ነው፣ የብሔርተኝነት ስሜቱን በጣም የተደራጀና እንደ ሌሎች እስከታች አንድ ለአምስት ድረስ የወረደ የሀሳብ አንድነት የለውም ብሎ ህወሓት ያምናል። ሁለተኛው ነገር ደግሞ እርስ በርስ የሚናቆርና በአንድ ጉዳይ ላይ አንድ ዓላማ የሌለው ህዝብ ነው፣ አይደማመጥም ብሎ ያምናል ብለዋል አቶ ገዱ። ይህ የህወሓት ሀሳብ እውነት መሆኑን አስረድተዋል። በሁለት ሀሳቦች ነው ያስረዱት። አንደኛው ህወሓት መርሳን የተቆጣጠረበት ሚስጥር በውስጥ ባሉ ስልጣን በሚወዱ የአማራ ሰዎች ነው ብለዋል። መከላከያን በማገት
ወደ መርሳ እንዳይሄድ አድርጓል ብለዋል። እነዚህ ወጣቶቹን የሚያደራጁዋቸው አንድ ሰው ናቸው። ያ ሰውም አማራ ነው። ነገር ግን ለህዋት የሚሰራ ለአማራ የሚጠቅም መስሎ ህዋት እንዲያንሰራራና ጊዜ እንዲያገኝ ያደርጋል ብለዋል። ይህን እየሰሩ ያሉት የህዋት ሰርጎ ገቦችና የራሳችን ሰዎች ስማ አማራዎች ናቸው ሲሉ አቶ ገዱ መረር ብለው አውርተዋል። ስልጣን ፈልገው አማራን እያስወረሩና እያስገደሉ ያሉት ሰዎች ሊበቃቸው ይገባል። ምስጋና ለደህንነቱና እየተመነጠሩ በቁጥጥር ስር እየዋሉ ነው ብለዋል አቶ ገዱ። ከመርሳ ቀጥሎ በሴራ የተያዘችው ከተማ በጊራና ነው ብለዋል። ጊራና ላይ 200 መኪናዎች በቁጥጥር ስር ውለው ህዋት ወስዶ ለጦርነት እንዲጠቀምባቸው በር ተከፍቷል ነው ያሉት። እርሳቸው ቀደም ተብሎ ለወጣቱ መከላከያ መኪኖችን እያሸሸ ነው፣ ስለዚህ እዚሁ ዋጋ አታስወጡት በሚል መልእክት ተላልፏል። ይህን ተከትሎ በየዋህነት የተሸወዱ ወጣቶች ደግሞ መኪኖች እንዳይወጡ ማድረጉን ተከትሎ የህዋት ታጣቂዎች በጊራና በኩል 200 ተሽከርካሪዎችን መውሰዱን ተናግረዋል። አቶ ገዱ ብዙ የኛ ሰዎች አሉ፣ ከድርጊታቸው ሊታቀው ይገባል። አማራ በአሁኑ ጊዜ ጠላቱ ብዙ ነው ብለዋል። ይሁንና የአማራ ህዝብ ጠላት በርካታ ቢሆንም ግን ወዳጆቻችን ግን አሉ ብለዋል። ከነዚህ ወዳጆች ውስጥ አንደኛው መከላከያ ነው ያሉት። የኢፌዴሪ መከላከያ ሰራዊት በአማራ ክልል ከፍተኛ ተጋድሎ እያደረገ ይገኛል። የመላው ኢትዮጵያ ለቆ በሚባል ደረጃ በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት ያለው አማራ ክልል ነው። በዚህ መከላከያ ሰራዊት ውስጥ ደግሞ ሁሉም ብሔር ብሔረሰብ ህዝቦች ተጋድሎ እያደረጉ ነው። ስለዚህ አቶ ገዱ ለእነዚህ መከላከያ ሰራዊት አባላት የአማራ ህዝብ የምንጊዜም ወዳጆች ናቸው ብለዋል። ከዛ ቀጥሎ ልዩ ኃይሎች ነው። ልዩ ኃይል የአማራ ልዩ ኃይል ቆራጥና በተኩስም ወደር የማይገኝለት አንዳንዴም የአንገት በላይ ስፔሻሊስት በመባል ይታወቃል። ጥቅምት ላይ ህዋት ለመጀመሪያ ጊዜ ወረራ የፈጸመ ጊዜ መከላከያን ከከበባ ውስጥ ያስለቀቀና ህዋትን እስከ መቀሌ ማድረስ የቻለ ልዩ ኃይል ነው። ስለዚህ የልዩ ኃይልም ወዳጃችን ነው ብለዋል። በተጨማሪም የሲዳማ፣ የደቡብ፣ የኦሮሚያ፣ የአፋር፣ የጋምቤላ እና የቤንሻንጉል ጨምሮ ከሌሎች የኢትዮጵያ ክፍሎች የተወጣጡ ልዩ ኃይል ሚሊሻዎችና ፋኖች በችግር ወቅት ከአማራ ህዝብ ጎን የቆሙ ኢትዮጵያን ከመበተል ለመታደግ ደረታቸውን ለጥይት የሰጡ የቁርጥ ቀን ልጆች ናቸው ብለዋል አቶ ገዱ። በመሆኑም ወጣቶቹ በየአካባቢ የሚያደርጉት አጫጭር ስልጠና በቂ አይደለም ነው ያሉት። እንዲያውም እርሳቸው ያሉት ወጣቶች የሚያደርጉት ስልጠና ሌባ ለመጠበቅ እንጂ ህዋትን ለማጥፋት አይሆንም። ምክንያቱም ህዋት ወጣቶችን ወደ ጦርነት እየማገደ እያስፈጃቸው ነው። እኛም ያለምንም ስልጠና በ15 ቀን ስልጠና ወጣቱን ማስፈጀት ስለማንፈልግ መከላከያና ልዩ ኃይል በመግባት ከፍተኛ ስልጠና ወስዶ ሀገሩን የሚያድን መሆን አለበት ብለዋል። ምክንያቱም ወጣቶቹ ኬላ መዝጋት፣ ፍተሻ ማድረግ፣ ስንቅ ማቀበልና ደጀን መሆን መጨረሻ ምርጫ እንጂ የመጀመሪያ አይደለም። ስለዚህ የአማራ ህዝብ ክብር ለመጠበቅ ህዋት የሚያደርገውን ወረራ ለመቀልበስና እያደረገ ያለውን ዝርፊያ ለማስቆም ግንባር ላይ ሄዶ መዋጋት ያስፈልጋል ብለዋል። ነገር ግን ከተማ ውስጥ ለሚተኮስና ምንም ጥቅም ለሌለው ነገር በከተማ ውስጥ ጦር መሳሪያ አናድልም ሲሉ አቶ ገዱ ቁርጡን ተናግረዋል ማለት ነው። ህዋት በርካታ ትንቢት አለ ሲሉ አንስተዋል። ከዛ ውስጥ ህዋት ወሎ ይቀበራል የሚል ትንቢት አለ። እሱን ትንቢት ለማስፈጸም በቁርጠኝነት እንሰራለን። በእርግጥም ህዋትን የምንቀብረው ወሎ ላይ ነው ብለዋል። ምክንያቱም ህዋት ወሎን ለመፈጸም የተነሳበት አንደኛ ደሴ አካባቢ ከፍተኛ ሀብት አለ። በገጠራማው አካባቢ የደረሰን ሰብል እያጨደ ወደ ትግራይ እያጓጓዘ ነው። ስለዚህ በጣም ትልቅ ከተማ ናቸው ኮምቦልቻ እና ደሴ። እነሱን መያዝ ከቻለ ህዋት ተመልሶ የሚያንሰራራበትንና ረጅም ጊዜ ሊዋጋበት የሚችልን ሀብት የማግኘት እድል አለው። ስለዚህ ይህን ሀብት ለማክበን ከፍተኛ ርብርብ እየተደረገ መሆኑን አንስተዋል። መንግስትም ለዚህ ዝግጁ ነው ያሉት እርሳቸው ህዋት ወሎን መውጋቱ በጣም ከፍተኛ ስህተትን ብቻ ሳይሆን ታሪካዊ ስህተት ነውም ሲሉ አንስተዋል። ድዋው ይቅርና ድዋው ባይሰራ ወሎ ለትግራይ ክፉ ህዝብ አይደለም ብለዋል አቶ ገዱ መረር ባለ አንደበት። ምክንያቱም የወሎ ህዝብ ድዋው ቢቀር እንኳን ለትግራይ ህዝብ የክፉ ጊዜም የደግ ጊዜም ጎረቤት ነበር፣ መልካም ጎረቤት ነበር። ህዋት ግን የወሎ ህዝብ ላይ ወረራና ግድያ ፈጽመዋል ብለዋል። ይህን እያደረጉ ያሉት
ንጹሃን የትግራይ ተወላጆች አይደሉም ምስኪኑ አርሶ አደር አሁንም ድረስ በችግር ውስጥ ነው ብለዋል። ዱአውን እንኳን ባይፈሩ የወደፊት ጎረቤታቸው ነበረው ወሉ። በዚህ ወረራ እየተካፈሉ ያሉት 3 ኃይሎች አሉ ነው ያሉት አቶ ገዱ። የመጀመሪያው የትግራይ ታጣቂ ቡድን ነው፣ የህወሓት ታጣቂ ቡድን ነው። እነሱ ከፊት በመሆን የአማራ ህዝብ ላይ በመተኮስ ከፊት ለፊት የተሰለፉ ናቸው ብለዋል። እነሱን ተከትለው ተሽከርካሪዎችን በመያዝ በከፍተኛ ሁኔታ ደግሞ ዘረፋ የሚፈጽሙ አሉ። እነዚህ ደግሞ የትግራይ ነጋዴዎችና አብሮ ለመጠቀም የሀብት ኢምፓየር ለመገንባት ጥረት እያደረጉ ያሉ የትግራይ ተወላጆች ናቸው ብለዋል። ስለዚህ ልዩ ኃይሉ ወጣቶችና ደግሞ ነጋዴዎች በመሆን የአማራን ህዝብ በማደሄት የማይነኩና ለረጅም ጊዜ ሲያገለግሉ የነበሩ እንደ ወልዲያ አይነት ሆስፒታሎችን ሳይቀር ዘርፈዋል ብለዋል። ስለዚህ እነዚህን የዘረፉ ሰዎች በከፍተኛ ሁኔታ በአሁኑ ጊዜ እየተመቱ የወሎ ምድር የህወሓት አስክሬን ወዳደቀበት ነው ብለዋል። ይህን ችግር ለመፍታት የአማራ ህዝብ መደራጀት፣ ወጣቶችም ወደ ጦር ሜዳ በሺዎች መትመም አለባቸው፣ ለዚህም ተገቢውን ስልጠና እንሰጣለን ብለዋል አቶ ገዱ። ዛሬ ስለ አቶ ገዱ ያነሱት ወቅታዊ ሀሳብ ያቀረብኩላችሁ መሰናዶ ይህን ይመስል ነበር። እናንተም ሀሳብ አስተያየታችሁን በኢትዮጵያ ጦርነት ላይ በአቶ ገዱ አስተያየት እንዲሁም በምትፈልጉት ጉዳይ ላይ ልታጋሩኝ ትችላላችሁ። መልካም የሳምንቱ መጨረሻ መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው ቻው።